በርሲ አምላከን አምላከን አገለግላለሁ አገለግላለሁ ከዚህ በኋላ ከዚህ በኋላ እልምናዮ ብሎ ለአባቱ ያወራ ወንድሞቹ ቀንተው ሸጡት እንደባሪያ ሁልጊዜ በየሳምንት ቅዳሜ ቅዳሜ ሲመጣ ሳታቋርጥ አካውንት ቼክ ታደርጋለህ ባንክን ቼክ ታደርጋለህ ስልክን ቼክ ታደርጋለህ ይዘሞ አንድ ትንብት አለ ቅዳሜ ተብሎ በሚጠራው ቀን ተብለ አዎ ደሞ ይሁን ከስድስት ቀን በኋላ እሺ አንተ በሰብ የሆነ ያጎ እሺ በመሳት እጅ በጠላት እውነት ነው። ዛሬ ስድስት ቀን ነበር የሚሞተው። እሺ በከባድ ውጊያ ላይ ሞት መረቦልች የሞት መንፈስ ያለቀ አሁን ባለው በዚህ አምላክ እግዚአብሔር እንዲብሎኛል ሞትና የሞት ጉዳይ ከሱ ሽር ያለው አሜን። በኢየሱስ ስም በቅርብ ጊዜ ወደ ቤታችን ይመለሳል። አሜን። ዘማቼ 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 እንጀራ እናቴ ነች። እንጀራ እናቴ ናት። አዎ ቀኝ ፓርት ሙሉ በሙሉ ተይዞ ነው ማለት ነው። አሁን ነገ አይደለም አሁን አንተ እዚህ ያለህ ሰላሟ ተመልሷል። አሜን። በኢየሱስ ሰላሟ ተመልሷል። አሜን። መሸሻና ዘማቹ መሸሻ መሸሻ አባቴ ነው። አባቴ ነው። አዎ ከዚህ በፊት የነበረው የክሳራ ጊዜ በአባቴ ላይ አይደገመን። አሜን። ጨለማ ሁሉ ሰብር ያለው። አሜን። አሁን መልካም አደርጋለሁ። አሜን። እኔ ካንተ ጋር ይሆናለሁ። አሜን። ትሰራለህ፣ ትሮጣለህ፣ ትደክማለህ እንጂ ፍሬያማ አይደለም። አዎ አንተ ከዚህ በፊት ለጌታ ኖረሃል። አዎ ምንም በማታቀው መንገድ ከዛ ቦታ ወጣሃል። ወጥቻለሁ። በፍላጎት ሳይሆን ሳታቅ ወደ ውትድርና ሄደሃል። አዎ ከዛ ስትመለስ ደግሞ ህይወት የባሰ የተብላሸ ህይወት ሆነዋል። እውነት ነው። ለእህቶች መልካም እንዲሆን ትፈልጋለህ። እውነት ነው። ለአባት መልካም እንዲሆን ትፈልጋለህ። እውነት ነው። ስለ ቤተሰቦች ጉዳይ ሁሉ ትጨነቃለህ። እውነት ነው። ነገር ግን ሁሉ ልክ አይደለም። እውነት ነው። እናንተ ቤት ውስጥ አንድ በትዳር ማንም አይባረክም። እውነት ነው። ጋብቻ ሚያዝም አስቸጋሪ ነው። እውነት ነው። ከያዙ በኋላ ጸንቶ አይቀመጡም። እውነት ነው። ሁሉ ይጨነቃል። አዎ ሁሉ ይጨነቃል። አዎ ሁሉ በክሳራ ውስጥ ናቸው። እውነት ነው። አንተ ቤት ውስጥ አንተ ከነሱ ተለይተህ ስለቆየህ ሙሉ በሙሉ አንተ ብታቅም ባታቅም ህጋዊ በሆነና ህጋዊ ባልሆነ መንገድ ሁለት ሚስት ሁለት ባል ያላገባ ሰው የለም። እውነት ነው። አሁን ግን ከትዳር ውጪ ያሉ ሰዎች ናቸው የሚበዙም ማለት ነው። ደግሞ አንዱ ከአንዱ ጋር አይኖርም። አንዱ የአንዱ ችግር እንጂ አንዱ የአንዱ መከራ እንጂ ቤታችሁ ውስጥ ደስታ የለም፣ እረፍት ሰላም የለም። በጣም ትጨነቃለህ። አሁን ባለው ሁኔታ የምታገኘው ነገርና ያለበት ህይወት በፍጹም አይገናኝም። አይገናኝም። የሰማሁት ትንቢትና ህይወቱ አይገናኝም። አይገናኝም። ይሆነዋል። እውነት ነው። ከማንም በላይ አንተ የምትጨነቀው እህቴ ብርቱካን። አዎ አሜን። በኢየሱስ አግብታ ባሏ የለም ከሷ ጋር አሁን አብሮ አይደለም። በኢየሱስ እሱ ሄዷል። አዎ እሱ ከሄደ የት ነው አንተ የቆየኸው? ቤት ወጥተህ የት ነው የቆየኸው አንተ? እኔ እዚህ አዲስ አበባ ነበርኩ። ከአዲስ አበባ በፊት አንተ የት ነው የቆየኸው? ወደ ጫካ አንተ የት ነው ያልከው? ጫካ ከመሰልጠኛ ውጭ አልሄድኩም። እዚህ አዲስ አበባ ማዕከል ነበርኩ። መሰልጠኛ ከመሰልጠኛ ቦታ ወጣ አንተ እሷ ጋር ቤት መጣ? ከመሰልጠኛ ቦታ አንተ እንደመጣ ነው ወደ እሷ ቤት የመጣው? ትንሽ ቆይቼ ነው ወደ ብርቱካን ቤት። እዛ መተ በእሷ ቤት ውስጥ ያለችው አንድ ሴት ልጅ አለች። ያ ብርቱካንን ለማገዝ መታለች። አንተ ከመጣ በኋላ ከትንሽ ጊዜ በኋላ
እግዚአብሔር ሆይ እግዚአብሔር ሆይ በማወቅም በማወቅም ባለማወቅም ባለማወቅም የገባውት ያንን ህይወት ያ ልጅ ህይወት ይቅር በለኝ ይቅር በለኝ ከዚህ በኋላ ላንተ ታማኝ ሰው ሆኜ እኖራለሁ እሺ ሳትፈልግ ለስንት ጊዜ ለጌታም ለበሰዎችም ለራስ ታማኝ ሆነ የቆየው አንተ በድንገት በአንድ ቀን ክስተት አላስፈላጊ ህይወት ውስጥ ከቡርቱካን ጋር ያለብት ከዛ ቀን ጀምሮ ድጋሚ አንተ አላገኛትም እሷም ሄደች ሄዳ ወልዳለች አሁን አትገናኝም ሌላ ምስት አገብተሃል ሆኖ ግን እስከዛሬ አንተ ሰላም አትነም አይዋል እውነት ነው ሲሞን አሁን ጅም ተቃው የተወለደው ልጅ እንኳን ሲሙን እንኳን ታታቀም ሲሙን ማላቀም እሺ የመጀመሪያ ናዚጋ ብዙ ብዙ ነው ምህረቱ ብዙ ነው ብዙ ብዙ ነው ቸርነቱ ብዙ ነው ብዙ ብዙ ነው ጥበቃህም ብዙ ነው ብዙ ብዙ ነው ምህረትህ ብዙ ነው ለኔ እንዳንተ ማናለ የውስጥ የልቤን የሚረዳልኝ ስለኔ ሁሌ ታስባለ በአብቀኝ ትማልዳለ ለኔ እንዳንተ ማናለ አዲስ አበባ ፖሊስ ነህ? አሁን ለቅቄ ያለ አሁን ለቃህ ወጣ እሺ አሃ አሁን ፖሊስ ሆኖ ለቃህ እንጂ በሁለቱ ባንኮች ጥበቃው ነው የምሰራው ሁለቱንም ባንክ ትለቅና አንተ ትንብ የሆነ ነው ጌታ የምታገለግለው አሜን እሺ አሁን የማየው ሊንገር አንተ በሁለቱም ባንክ አሜን በሽፍት እዛም ጥበቃ ነህ እዚሁም ጥበቃ ነህ አራት ሺህ ምናምን ሶስት ሺህ ምናምን በድምሩ 8000 የማይሞላ ነው ግን ቀን ማታ ይሮጥኩ ነው ያለው ሆኖ ሲከት ይየለም ይየለም ከመጀመሪያው ጀምሮ ያንተ ጥሪ እግዚአብሔር ማገልገለው አሜን እሺ አንተ አሁን ጦር ሜዳም አይደለም አዲስ አበባ ፖሊስ መሆንም አይደለም ሁለት ቦታ መስራትም አይደለም ይሄ ሁሉ ስራ ያንተ ስራ አይደለም እሺ አንተ ታገለግላለህ አንተ ነብይ ነው የምትሆነው አሜን ለጌታ አንተ ብለ መውጣት ትፈልጋለህ ግን ባጠገብ ጠንካራ ሰው ማንንም የለም የለም ብርቱ ሰው ማንንም የለም የለም ሊያሳርፍ ሊያኖርህ የምችል ሰው ማንንም የለም የለም እኔ ዛሬ መጸለይ ፈልጋለሁ አሜን አሁንም ጌታ ሆይ ምን አይቼ ነው የሚወጣው ምትወደው ነው እውነት ነው ፍራት ነው ለዚህ ጉዳይ እኔ ዛሬ ጸልያለሁ የመጀመሪያ ላንተ ምልክት ይሁን ዘንድ አሜን ከዚህ በፊት አንተ ተከራህተ በነበርክበት በዛ ግቢ ላይ ባንቹ ምትባለው ሴትዮ ነበርኩበት ፓራላይዝ ሆና ታናለችው አው ታስራ ነው ያለችው ታስራ ነው ያለችው አው አንድ ነብይ መጥቶ እንዲ ነው የጸለየው አው ትንቢቱ የተናገረ በትክክል አልተናገረም እሱ እንዲ ነው ያለው አው ተሰርቶብሻል አው በራሱ ላይ እግዚአብሔር ይፈርዳል አው ብሎ ነው የሄደው ሄድ አው ታወክ ነብይ አለማየሁ የሚባል ሰው ትንቢት ሲናገር ነው ሰው አለ እዚህ ና ነብይ ሲአለማየሁ እንዴልኝ ትምብት በትክክል ሰምተ ወደ ሴትዮ ጋር አንተ ስታመጣ በትክክል አልጨረስክም ይሄን ጉዳይ አንተ ለኔ እንዲህ ነው ብለ ማይቢ ካንተ እና ከሱ ጉጭ ማንሶ ይሄን ምስጢር አያቅም ብዬ አስባለሁ ማንንም አቅም ሆኖ ግን የትምብት አካሄድና
ከአፊ አንተ ያወጣበት ነገር ሴትዮ ደሞ ነብይ አለማዩ እንዲ ብሉ አልብራን መታሰው አከት በፍጹም የማይገናኝ ነው መስማት ሰምተ በንግግር ላይ ነው የማውቀደን እንግልን ከዚህ በፊት እቺ ባንቹ ምትባለው ሴትዮ መቼ አንተ በሷ ግቢ ውስጥ ነርኮ 2010 እዛው ነበርኩ ከ9 ግማሽ ጀምረ መሰለኝ አ እኛ ትምብት እንደዛ ብሎ ሳይሆን ምን ነገር የለበት ኑረታችሁ እሺ ለጌታ በደም ጨበጨበ አሁን የትምቱ አከዳ ይታለ አይደለም አንተ ያልከው ነገርና አሁን ያለው ጉዳዮቹ ማለት ነው ይሄ ቁልፍ ነው አንተ ያቃተክ እነት ነው አሁን ዛሬ ድጋሜ ትቀበላለህ አሜን ከዚህ በኋላ በማያሻማ መንገድ አሜን በትግግት ተሰማለህ አሜን መናገር ትጀምራለህ አሜን አይኖች በኃይል ይከፈታሉ አሜን ናዚ ተበርከክስቲ ዛሬ እንዲብየ መናገር ይፈልጋለሁ በተለይ አገልጋይ የሆናችሁ ሰዎች ስሙኝ ከዛሬ ጀምሮ አገልግሎት የድካም አይሆነ አገልግሎት የጭንቀት አይሆነ እግዚአብሔር አይኖቻችሁን በኃይል ይከፍታል ጆሮችሁን በኃይል ይከፈታል ያውለ ንብይ አለማየው የመጀመሪያ በህይወት ደስ ይበልክ አሜን ንብይ አለማየው ብሎ ሰው አልተናገረኝም አሜን አብይ ተናገረ እግዚአብሔር ነው ተናገረኝ አሜን በሶ አፍ ሳይሆን በሱ አፍ ራሱ ነብይ አለማየው ተምትባለው እውነት ነው አሜን አሁን ደስ ይበልክ አሜን ሁለተኛ ነገር አሁን አከት መንገት ነገር ነው እንጂ ማነው ገና የምትቀባ ነብይ አይደለም አንተ ኦሬዲ ተቀብተሃል አሜን ደሞ ከዚህ ቀን እንዲህ ይሆናል አሜን ሶ እንደዚህ አይተ ይሄ በሽታ አለ ይሄ በሽታ አለ ይሄ ችግር አለ ይሄ ችግር አለ የምትልበት እይታ ይሰጣል አሜን ደሞ ስም የጠራት አገለግላለሁ አሜን ካሁን በኋላ ማነው ውስጤ ውጣ ያለ ያስጨንቀኛል ሰውየው ከመጣ ሌላ ነገር ይፈጠራል ለዛ እኔ ውስጤ እየፈራ ስለነበረ አትፍቁን ትቀበል ራስህ ትያታ ነዘው ቤት አሜን በኢየሱስ ክርስቶስ እጥፋቀላለሁ አሜን ሃሌሉያ እስቲ ቀኝን ከፈርሻንዴ ዋናው ባንተ ይመታል አሜን እስቲ ዋናው በኔ ይመታል ዋናው በኔ ይመታል ደግሞና ዋናው በኔ ይመታል ዋናው በኔ ይመታል ከዛሬ ቀን ጀምሮ እርግጠኛ ሆኜ ነው የምናገረው አሜን አጋንንቶች በፊት መቆም አይችልም አሜን ጩኸቴ ነው በኃይል ተናገራለሁ አሜን አንተ አሁን በሰብ ጓደኛ እኔ አሎ የምል ማንሶ ሳይኖር ማንንም የለም ከወንገሉ እንዴት እንደወጣ ባታቅም በድንገት ይወጣው አንተ ራስህ ማለት ነው አሜን 2 አመት 3 አመት 4 አመት 5 አመት 6 አመት 7 አመት ባንተ ለቆጠረ እንጂ አንተ እስከዛሬ ማለት ነው ወይ በአገልግሎት ፍሪያማ አልሆንክም እውነት ነው ወይ ኖረ ፍሪያማ አልሆንክም እውነት ነው እስከመቼ ነው ጉዳይ ያለን እስ ከዚህ በኋላ በሲ እዚህ በኋላ አልያዝም እሲ አልያዝም ደግም አልያዝም እሰ እንደ አልያዝም እኔ ዛሬ ያለው ህይወት ተቀይሮ ኑሮ ተቀይሮ አሜን ተቀይሮ አሜን በክብር ቆመ አሜን በብዙ መስጠት ነው ማያው አሜን ያው በጌታ ፍቱኝ እናገራለሁ ይሄን ቀን ያዘልን አሜን ዛሬ ቀን ጀምሮ ማንንም ሰው አንተን አይመዝነን አሜን ማንንም አንተ አትለከም አሜን እኔ ካንተ ጋር ይሆናል አሜን የትም ቦታ ግባ እኔ ካንተ ጋር ይገባል አሜን በእግሪ በእጅ በግንባሬ ትልቅ ቦታ ተገጥሞ ነው ማያው አሜን ገምታ ተባዙ አትመለስ አሜን ፈጽሞ ሆነልከ አሜን ኢየሱስ ማዘነው አሜን እስቲ ለጌታ ለጥይ ዘባ አባታን ከተለና ከዘዝ መንደር ሰው ከመላ ሰፈቀስ ያቆመ ሰማይ እየበራ እየበራ ወጀሪ ዘው ወደ ተራራ ወደ ክብር ወደ ከፍታ አደረሰ እየበት እዘምራለሁ ናራኒ ሃሌሉያ ትወደኛለህ በጣም አዎ ትወደኛለህ በጣም ትወደኛለህ በጣም እሺ የምትወደኝ ከሆነ 50 ብር ነው የምሻለው 100 ብር ነው የምሻለው እንደዚህ 10 11 ሞቴሊሽ ናቸው እሺ እስቲ 50 ብሩን ስጠኝ
አልዋሽ አሁን ያገለገልኩ ያለው በጌታ መንፈስ እንደሆነ ላንተ ምልክት ይሁን ዘንድ እሺ ሶስት ተላላቅ ነገር በህይወት መናገር ይፈልጋለሁ አሜን የመጀመሪያው እሺ ይሄን ጌታ ካሳይ ነገ ሀብታው ነው ብሎ ጌታ ሲናገር አልተጠራጠረም እኔ አልተጠራጠረም ጌታ ዛሬ ደሃ መሆንን ካወቀ ነገ ሀብታም መሆንን ጌታ ሲናገር አያደርግም አይደለም ይለው እስኪ እግዚአብሔር ያደርጋ ብሎ ሲያንዴ አይታችሁ ቆን እንጂ እንዲህ አድርገው ነው ሀምጣ ያልኩት ዝቅ ቢልማ ሌላ ብር ነው ማገኘው 28 ጥያቄ አምጣ ስጠኝስ ጨባ ኢየሱስ አስ ለዚህ ኩራቴ ስላለኛ ታዲያ ለዚህ Slalay na pa
አባቴ ስላለኝ አባቴ ለለለና የዓለም ነገር የሰማይ የሰማይ ያስብለኝ ጀመረ መዝገቤ ተቀምጦ በበጉ ከተማ ልቤ በዚያ ቀረ እልልታ ስብጨባ ለኢየሱስ ለዚህ ነው ኩራቴ ስላለኝ አባቴ ለዚህ ነው ትምክቴ ስላለኝ አባቴ የዓለም ትርምስ ስላልተመቸኝ ወደ ኢየሱስ ፊቴ አዙር ያለሆኜ ጌታን ጌታን ማለት ያዋጣኛልና አምላኬን ልማጸን ጭብጨባ ልታካላችሁ ለዚህ ነው ኩራቴ ስላለኝ አባቴ ለዚህ ነው ትምህርቴ ስላለኝ አባቴ አረሳው ማንነቴ በደም ዋጋ መገዛቴ ንጉሥ ከላይ ሆኖ እንዳየ ልጄ ምርቴ እልልታ ጭብጨባ ይሆንልኛል ይሳካልኛል ስጋት ሰፈሬ ነገር አሰማት ይሆንልኛል ብርቀ ያጎተ ምስት ነች ያጎቲ አው ያብርሃም አው በጣም ያብርሃም አው ማታ ደወለ አጸልልኝ አለ ከታንተ አብርሃም ነው አው እሷ መምህር ናት መምህር ዘይነት ቴዎሎጂ ያለሽ ቴዎሎጂ ያለሽ በኢየሱስ አው ሰላም በለስቲ የመጀመሪያ በክብር በኃይል አቆማለሁ አሜን ጸጋ ባንቲ አመጣለሁ አሜን ታሪክን እቀይራለሁ አሜን በኢትዮጵያ ውስጥ ሀብታም ነብይ ነው የምትሆነው አሜን በክብር ታገለግለኛለህ አሜን አልጥልም አልተውም አሜን ተበርከአም አንተ ገና ወርዚ እየገባክ እዛ ጋር አ ምሳበል ተማቶ ብር ከፍለ መልስ ወዝደ እሺ 50 ብር ማኛው ኮላ ቦሌ ለ50 መልስ ይችላል ሌላ ነው አይደለ በደም ተወጣበት ሰላም ከዙላ ለካሳሳ ችግር መከራ ዘምሎ ወረ ኢየሱስ ጋር ለካሳሳ አዘነ ጥያቄ በኖሩ ሳስብ ጨብጨባላች ወይ ለጌታ አሌሉያ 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 ሳንቶ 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 በዘመር በዘመር ቦታ ቆመቆ ከጌታ ጋር ነው መከራከራው ገና ከቤት ተነስቶ ወደዚህ ቤት እየመጣ አሁን እግዚአብሔር ሆይ እንደዚህ ባድ ብሎ ገና ሲነሳ የያዘው ጌታ አሳየኝ 100 ብር ይዬ ባለ 10ዎችን አልፈልግም ባለ 100 አንጣ ሲል ማለት ነው እሷን ሲያወጣ የነበረ ባለ 10 ሲያወጣ ነበር አሁን ቆሜ ያለው ጌታ ተናገረ ምሳ በልቶ 100 ብር ዘርዝረው ለብቻ እጭን አስቀምጦ እዚህ ግቢ እንደገባ አሁን በደንብ ስማኝ አንደኛ ፖሊስ እንደነበር ከሁለት ቦታ ተበቃ ሆነ እየሰራ ያለው ሶስተኛ በብርቱካን ቤት ከዘችኛው አንድ ልጅ ጋር አሁን ደግሞ ያለበትን ህይወትን ሁሉን ታውቁና አንተ መምህሩ ነህ አዎ ለምለምስ ለምለምስ እ ለምለም
ለምለም ታናሽ ይተነች መጨረሻ አይተ እሺ አሁን ጌታ ሆይ እየ ጀመርኩ ጉዳይ ሊቀጥል ሊቶ ጉዳይ አለ አንድ ምጽራለች በህይወት አዎና እልልታ ጭብጨባ ለጌታ ከበር ደሳለች ጭብጨባ ካላችሁ ለኢየሱስ አሰብ ሁለት ጆቻችን ከፈርጉ ሲያንደ እንዴ ይሆና አንዳን ሰዎች አሁን በኪሳቹ ያዛቹ ገንዘብ የሚቆጠር የሚገመት ነው አሁን ጌታ ስለሱ ሲናገር የት እንደምሰራ ከየት ባንክ ሲንት ገንዘብ እንደሚያገኝ ጭምስ እናገር ነበር እኔ ለዚህ ጉባኤ እንዴ ብዬ ላውጅ ፈልጋለሁ ያልዘራሁን ያልደከም ከሆን አባቴ እግዚአብሔር ያዘጋጀልህ አፍ ያለው ስልጣን ያለው ዘመድ ያለው ማንንም ያላገኘው ነገር በጌታ በኢየሱስም ያላሰፈው ጉዳይ ወደ እጅ ይገባል አሜን ያላሰፍሽ ይገባል አሜን ነገሪ ተቀየረ አሜን አድጋቹ ተለወጠ አሜን ከዚህ ማታ ጀምሮ በህይወታችሁ የምታዩ ጉዳይ ይሆናል ናስቲ ብርናሳንስ ብርአንስ ብርሄንአንስ ሰብርናንድ ላይ አንድ መቶ አንድ መቶ 22 ብር ነው አይደለም ነው ከዚህ ገንዘብ ላይ 11 ብር ለጌታ ቤት ቢሰጥ ይከፋል 11 ብር አይከፋኝ ሙሉ ቢሰጥም እቺን በነገራችን ላይ አላውቆ ቆይ እንዴ አርግ እሱን ተውና 11 ብር ና እንዴ አርግ ሃሌሉያ በትንሽ ወራት ውስጥ እንዴ በእጅ አይደለም አሜን በትልቅ ኩርቱ ፈስታል አሜን ገንዘብ ይዘህ እዚህ ተቆማል አሜን አሜን በኢየሱስ አሁን በእጅ ካለው ከ122 ብር 10 ብር በድምሩ 11 ብር ያወጣው 11 ብር እናንተ በክክ የመጀመሪያ ይሄውል አሁንም ላንተ ለዚህ ጉዳይ ምልክት ይሁን ዘንድ በጣም እንድታምን ማለት ነው ደስታዬን መግለጽ የምችለው ሩጥ ካልከኝ ብቻ ነው ከዛ ውጪ ዝም ብለህ ቀጥል ያለኝ ነው ድጋሜ ሩጥ ምትል ሆነ ነገር እንጂ እኔ የራስን ደስታ የምገልጠው በሩጫና የምገልጠው በቃ ደስ ብሎኛል ዝም ብለህ
እጅስተይ የመጀመሪያ ባለ ጸጋ የሚያ አንተ ትልቁ ነገር ነው።